ይህ ነው ጎበዝ፣ ተያይዛችሁትም አይደል? እግዚአብሔር ልዑል ይባርክ ከዋሪ ገጾ ላይ ሌክ እግዚአብሔር ይፍታ። እግዚአብሔር ልዑል ይባርክ ከዋሪ ገጾ ላይ ሌክ እግዚአብሔር ይፍታ። ቅሩብ እግዚአብሔር ለየዋሃነ ልብ ቅሩብ እግዚአብሔር ለለይ ጼው እወ በታምኑ በእምነት ያለ ጥርጥር ለሚጠሩት ቅርብ የሆነና የኤልሳቤጥን የሐናን የሳራን ጸሎት የሰማ ጌታ እናንተንም አይረሳችሁም። አልቦ ነገር ዘይሳኑ ለእግዚአብሔር። አይዟችሁ፣ ልጅን እንደው ሚስቲቱ አድቦልቡላ ታበጀው ይመስል ልጅ አልወለደችም ብሎ አጣድፎ ያስወጣል። ደግሞ ተደብሩም አትጥፉ። ኧረ አንጠፋም አባ፣ ተነገ ወዲያ ሰንበት እናድር እንዘልቃለን። ኧረ እንዘልቃለን። ኧረ እሱ ዘወትር አለ። በሉ ስራችሁንም አላስፈታችሁ። እማዋይን ሰላም በሉልኝ። እሺ አባ። እሺ በሉ ሰላም ዋሉ። ምን የዘጋዋለሁ ደጀ እንዳበሉ ረደኑ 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 ምን የዘጋዋለሁ ደጀን እንዳበሉ የተደልባችሁ ከብቶ ሄዱ አልበሉ ከብቶ ከዳ አልበሉ ወይ ከበይ
አንተ እኔ ነው እንግዲህ እኔ ነው ነውዲ አይ ባትሉኝም መንገድ የበዚሁ ስለሆነ መምጣት አይቀርም ብዬ ነው ለመሆኑ ምን ይከፋ ነው ዱር መግባት ያስመኝ አረ እኔስ እንደው ሲሉ ሰምቼ ነው ቡስት የገባ ምሬትም አለ አረ ምንም አልከፋ እሱማ ከፍቶኛል ምን ሆንክ ገበያው ተሞብኝ ጎበዝ ከፋኝ ምን ነው ገዥም የላያ ለመሆኑ ገበያ እንዴት ዋለ በል ያጥማጃም ይያለ ምን ገበያ አለ ሲያምሰው ነው ያለ ሰንደቁ ይያለ ምን ገበያ አለ ምን እርሻ አለ ምን ንግድ አለ ቀና አለቀን መጥቶ ገበያ መሃል ደፍቶት ነው ሄደ ወጥክ ነው አዲያ እንደው አሁን ሲገሉ አይታል እንደው አይን ላይን እንኳን አልተገጣጠምንም ግን አንደው ልፍ ብሎ ጥሎስ ሲሄድ አይቻለሁ አሃ አዲያ አሁን መስክር ብንልህም ተመሰከራ ሰንደቁ ካየ ለምን አትመሰክርም አሃ ያንንስ መሰከረብ ብሎ መስሎኝ ገበያተኛው መሃል ጥሎት ሄደ እንዴው ወነ ተናገርክ ብሎ ሰው መግደል ምን የሚሉት ነው? ስንት ዘመን ባፈሙስ ተማምኑ? አፈሙዝም ጥይት ያልቅበታል። አጃቢም ይከዳል። ያጥማጃ። እንዴው ምን እንደው አሁን መንገር ላይ ብታገኙስ? አ? ባለጠመንጃኩ ነው። እንዴው መሳሪያ ብንሰጠህ ማለት ነው። ታገሪው ሰው እንዴው አንድ ጭባ ተኩሶ መግደል የሚያቀተው ተኳሽ ጣፋ ይመስላችኋል? ጥይት ስለማይመታው ነው እንጂ እንዴ አሁን አንተ ባዶ ጁን እንዴ ብትሰጠውስ እንዴ አንተ ገጥመዋል አንተ ሱማኔም ሰው ሱም ሰው አልፈራው አንቆራጠጠው ይድቃላ ልጅ ሰንደቁ ማለት እሱ ነው አንቆራጠው ማሪ ወይ እስላሳል ቀየለ ጥቁር ብቻ ምን ይችላል አግንቸው ነበር? በሽተኛይቱ እንዴ ሰነቷ አላለ? አሟታል ነው የሚለኝ። ይስ ዲው ብረታለህ አይቻት በመጣ። ታርሽ አንድ ሰነበ ሳይመላሽ እንዴት ነው? ጫንቆኝ እኮ ነው። ኋላ ጣጣቱ ላንቺ ብሳል ብላ ብትልክብ ነው ባብተው ነው የከተማ ሐኪም ቤት 30 ወን በሽተኛ አንድ ቤት ሲያጉሩት ባባት ነው የሚለቅ እንጃ ያውንስ ቁርጥ ነው ወይ ታለ ሆነ በየሰው ቤት የተበተነውን ገንዘብ ልሰብስብና መሰነበቻሽን ተጃለሽ
ሆነሽ? አይ የለም እንጂ እንጂ አሁን ሆዴ ሞልቶ ነው ጠግቤ። አረ ጠግቤ ነው። እሺ በይና። እሱን ደግሞ ለምንሽ ነው? ተስካሩ ልነድ ማለት እንዴ? ዛሬ ይሄርን እንደሆነስ እናታ እናዋራ ነው እንዴት መተድ? ምን እንዴት አልነካከውት? የተማርኩት ሁሉ ነው የሚጠፈኝ። ያበዋንም እኮ ለተበለስ ነበር ማጠዳለት። ምኑ በቃ ላምባው ተጠፋ ተነስተው ጉብ ነው። አሁን አሁንም ቀን አለ ቀንም ያምራዋል። እውነትሽን እንደ ወንድ ማለት ስሱ ነው። አረ እኔ ሰለችኝ። ሰው ዞር ታለለት ጡቴን ጉንትል ነው ቂጤን በጥፊ በቃ ልሙትበት ማለት። ዛዲ አርሻ ሲሄድስ በአገልግል ህምሳው ጋር አትቋጥርለት? እሱ ይቀልዳሉት። እንቅልፍ እኮ የለም ለሊቱ ሙሉ ሲወዘወዙ ማደር። አዲስ ሙሽራ ይሆነው ነገ ይሰለች። ይኸው ኋላ ግድባ አንቺ እንዳይበስ። ኧረ እኔስ በቀረብኝ። ይኸው የኔ ባል እርሻ ውሎ መጡ እንዳረጀ ውሻ ጠቅለል ብሎ ሲተኛ እንዶ ያን ጊዜ ታዲያ ነኝ እንዶ በመላ ከላቴ እሳቱን ይነቀብኛል። እሱ እርፍ ለው አይተኛ ይሮ ወዲያ እሳት ታቅፎ አርፎ በተኛታለ። አንቺ ዝም ብለሽ በይ ተነሽ ተነሽማ ዝናቡ ሳይጥል ድር ተነሽ ተነሽ። ላምጣቸው? አይ ተዋቸው ጎበዝ። መንደር መውረድ አሰኝቶኛል። መንደር ምን ተወለ ሰንደቅ ከእኔ ነሽ ጋር ሰለስተና ደህም አልነበር። ዛዲያ ቢሄድ እግርማ ብዛት ለጠላቶቻችን ጊዜ መስጠት ነው። ምነው ስንቱ ጀግና በሴትም አይደለ እንዴ? ምን ትላለህ? ቅምጡም አይደለች እንዴ? ሄዶ ጎብኝት ያርጋት እንጂ እሱም ማን ጠየቀ? ይልቅ እሺ በለኝ ወንድም አለ። ባይሆን ወይ እሱ ወይኔ አንድ ጊዜ መንደሩን ቃኘት ታርገን እንምጣ። እንዴት ነው የሚያረጋት? ወረዲያ እሷ ምን አለባት? አረቂዋን እየቸረቸረች ታሽካካ መትወድ ምን አለበት? እንዴው ከዚህ ሁሉ ባሏን አግብታ ርፍ ላትቀበል። ባሉንማ አንድ ጊዜ እርግፍ አርጋ ትተዋለች። እስቲ ይዋት እስቲ ረው። እንዴው ምን አለበት ነጠላ እንኳን ድርብ ታደርግ። እውነትም እንዴት ነው ይኖራል ከዚች ጋር? አያድርስ ነው የሚባለው። መሀናት እያሉ ነው አሉ የሚፈቷት። ሰንሳለውኩ ጊዜው የከፋ ነው። እንዳንተ አንገቱን የደፋ ነው የሚወጣው። ብዙ አሁን እንዲና እንዲ ብትለው አስቸግረና አንገቱን ደፍተ ነው መኖር ይለኛል። እሺ እሱ ከርሻው ከሚስቲቱና ከናት ውጭ ምን ያውቃል ብለው ነው። በጣም በጣም እሱማ ብንታመም ጠያቂያችን ብንቸገር ዘራባደሪያችን ነውና
እሱን የመሰለ አልጀንታ ያለው ልጅ በአካባቢያችን አናገኝ። ይቅርታ አባቶች፣ ጊራራንኛ ዘንድ ልንወስደው ነበር ቅርም አይላችሁት ሆነ። ኧረ ምን ችግር አለው? አረ በልተነስ ተነስ አይደለም፣ አኛ ሽማግሌዎች ጋር ተቀምጠ እርጅና እንዳይገባብ አንተ ለግን በልተነስ ጌት ያለልሽ ብሩክ የተባረከ ቅዱስ በጣም በጣም ይገርማ። አይ የልጆቼን አባት አሞራ ፈረሰው። ታውት አይልም ወይ አብሮት የበላ ሰው? ከላይ ካንተ ዘንዳ ባለ ሰይፍ ሞልቶ መልክ ረግፎ ቀረ ሰንደቁ ሸፍቶ። እስቲ ወዲ እሱን ሳጠብሽበት ደግሞ ለኛ ምን ጠጣው? እስቲ ቅጅልን ያውል ያውልሽ። አያ እንደሁን ያንተ ቃ እንደው መች ሞልቶ ያውቀና? የሰው ቤት እኮ ነው። አንቺ ምን ራስሽ የጠመቅሽ ይመስል ምን ትሰስቻለሽ? ያንቺ ነች አያ ሆ ገና አሁን ዘለቁ እነ ሞታይ ፈሬ በልልኝ። አስራ ሁለት ጎበዝ በሽንጧ ገላለች። እኔንም ልትገለኝ ቀጠሮ ይዛለች። ላሚቱ ዝሆን ናት። እጃው አንበሳ ነው። እጃው አንበሳ ነው። መወደሪያው እባብ መወደሪያው እባብ ማለቢያው ዘንዶ ነው። ማለቢያው ዘንዶ ነው። ይሄንን እያየ የሚገባው ማን ነው በልልኛ። ታንቺ ጋር አድሬ አንቺ ጋር አድሬ ሲነጋ ልሞት ሲነጋ ልሞት አይደለም ወይ የተፈጠርኩት? በላተ ተስካር ሳያወጡ እየዞሩ መብላት መንግስት ይህን ቢያግር ታዲያ ምን አለበት በልልኛ። ሮዴል ፕሮሚሴን ተስካር አውጥቼ በተገላገልኩት ተስካር አላበላሽም ብሎ እኮ የሰውን ሽሙጥ ማልቻልኩት ወዚህ ሁላ እንደ አውጥቼ ብገላገል እና መታወጭ ምን ይዞሽ ቀሞና ቢለ ከጎን የሚሆን ዘመድ ባጣ ነው አንድ ብቻዬ። ታዲያ ተበድረሽም ተቀድመሽም መውጣት ነው እንጂ እሱ መይጠፉ ያውም በአሁኑ ሰዓት እንዲ ማን ነው አለኝ ብሎ በእንዱ ብር የሚያበድር የሆነ ነገር አስይዘሽ መበደር እኮ ትችላለሽ። እኔ ላስይዝ ክትል አንተ ደግሞ ጨዋታ ትችላለህ ልጅ። እውነቴን እኮ ነው
እኔም ይሁን ደግሞ ዝልሻለሁ እኮ ፓስታ ነጭ እንመለስልሽ። ታፋስከሳበት በደጣ ነው ያወበዙን ደብሽት ወበዝ ይመኛታል የጀግናውን ነሚስ ጀግናው ይመኛታል ይመኛታል እንጂ መቼ ያገኛታል። እዚህ ተሰንቅሮ ያለ እናንተን እኮ ነው። ምን እየሰራችሁ ነው? በሉ ባለቤቱ የለ ብላችሁ ነው? በሉ ዞር በሉ። እዚህ እኔ የምልህ ቢራራ ና እንቁር ታረጋን። አይ እንደሱ አላሰብኩም። ወይ መታደል ዲያን ሁሉ ሰው ያስቀመጥኩት አለ እያለች መይሽ ትላለች። ወንድነቱ ኧረ ቢራራው ሀዛ ለነገሩ ገንዘብ እንዳበድራት ነው። እኔን ስጠይቅህ የለኝም አላልክ? ሰበብ አድርጋ አንድ እህድላት ብላ ነው እንጂ ለገንዘቡን ብላ እኳ ቢራራ የፈረንስ እንኳን ሰው ነውና ዛፍ ያስጥለው ለምን መሆን ነው? እናንተ ረን ጊዜ ሩጥበን ረዲያ ይኸው ዝም ብላችሁ ዘላችሁ በሰው ንብረት ላይ በልቶ
ምን ማለሽ አንቺ? እሱ ነው ማነው እሱ? ሰንደቁ ነው። ማ ሰንደቁ የሆነ እንደዋና አንቺ ምን ያደርግሻል? እሱ እንደሆነ እኮ ሳይነኩት አይነካም። ተነካ እንጂ እሱ መስሎኝ ያስቀመጠ ምን ማነሽ? እኔ ነሽ? ሽፍታው ሰንደቁ ነው የምትይ? እንግዲህ ተወኝ። አይሆንም ብለህ አሸፈኝ ብነግር አልሰማም። አይሆንም ብለህ ሰምቼ ከፍለህ አንተ ብለህ አሸፈኝ ብለህ መጣ። ወይኔ ሙሽራ ነው አንተ? እውነትሽን ነው? አዎ ሙሽራ ነው። ወጣው የመንደርተኛው ይግባ ያይሃል። ብቻ አደራ ጥራችንን አደራ። ገንዘቡን እንዳሻሽ ብቻ ምስጥራችንን አደራ። አንተው ለራሴ ማላስ መሰለ ወኝ ነው እንዴ? እንዲሁ ሚስትስ ብሰባ እንዴት ታደርገኛለች እኮ። አቤት ጫን እየተነፈስክ ደህና ነኝ ትለኛለህ? እንዴት ደህና ነኝ አልኩሽ? አንቺ ሩጣል። ደህና ነኝ ምን ያስሩጥኛል? ምን አስደንግጦ ነው? ምን ያስደንግጠኛል? እሺ እራት አቅርቢ። ንሳት አጠብሽ? ተው ንጡ ነኝ። ንሳት አጠብና ራትህን ብላ። በቃ ይበልቻለሁ ውዴ። በልቻለሁ አሁን አቅርቢ ብለኝ አሁን በአሁን ተየት በላ። ሰንክቸው ነው በል። ንሳት አጠብማ እኔንም ጦሜን አታሳድረኛል። ተየ እንዴት ያል ነገር ነው። አንተ ይህም ሆነ ነው? ምን ሆንኩ አንቺ? ነገ ማልደን ተህትይ ዘንድ እንሄዳለን። አረፈችው አፈር ልብላት አለ። ዋ በበላኝ ታለ አይደናነት ራስበይ አንቺ ደናናት ድንጠይቃት ብዬ እኮ ነው። ደናናት
እውነት እኮ ነው ምልሻ አንቺ ሚካኤልን ሚካኤልን ልሻለሁ ውዴ ሚካኤልን ልሻለሁ አይደለም ይሁን እናቴን እንዛኝ ያልኩሽ አንቺ እንደዚህ በእግዚአብሔር እንጂ ተይዛ እምላለሁ እሺ በይኝማ ውዴ ውዴ ደህና ናት መሰንበቻሽን ሂደን እንጠይቃታለን አላልሽም ደህና ናት ደህና ናት በይ ደህና ናት አስማ ተበላህማ ተሆነ እንደስ እንዲ ላይ ብለ ተሆነ እሺ እሺ ሁን ሳጠለው እንጠጥ ና ቤት ያደመጥክልኝ ማነስ አደራ ደና አይደለም እንዴ ደና ነን ደና ነን ታተይንም ምግ ምናምን እንዲፈቅዱ አታላይ ቤት ንገርልኝ ማደራ ወይ ልከተለ እንዴ ግድ የለም የና አርግልኝ ብቻ ልባድክ አይኔ በብረቱ አይቻለሁ ብለ ያው መቼም መርፌና ክሩ ሲገናኙ ባላይም በዚያ በውድክት ወንድ ከቤቷ ሲወጣ ይቻለሁ ካየው ለምን ግንባሩን በቀጥይ ታልነደርከው ከነበርኩበት ሻ ሰወጣ ድምጽ ሰምቶ እንዴት እንደሮጠ ሳላየው ተሰወረብኝ ነበሩ አንዱ ምን ገባ እኔ ከሰንደቁ አምልጦ የት ይገባ እናንተ ሰንደቁ ነው የምትል እንግዲህ ስማው ጣልኛ ነው እንጂ አታየው ምን ይዝናሩ አታይም መሰራያ ሁላችሁም በተጠንቀቁ ከገባ አይምርም
ምን ያስቃል? ስንት ሰንደቁ አለ ብለን ነው? አንድ ነው። ስንት አለ? አንድ ከሆነማ አንተ ሰንደቁ ማር እንግዳ እኔ ማን ነኝ? ሰንደቁማ እሱ ነው። ሰንደቁ ነው እንዴ? ማረኝ ማረኝ ወንድም አለም። ማረኝ ወንድም አለም። ማረኝ ወንድም አለም። ማረኝ ማረኝ በፈጠረ አምላክ ማር በፈጠረ ተስቶይ ነው ማር አረኝ ወንድም ማር ባክ ይቅር በለኝ ወላዲ ታምላክ ይሻል ማር ይቅር በለኝ ሰንደቅ ናንጂ ግዳይን ተራመድ። አልራመድም። ምን እንዳልሆን ማን ይነካኝ? የሰው ደም ደግም አይደል ሰንደቅ። ተራመጀም ሳልራመድም አውቋን ነው። የሰንደቁ ማንም አይነካ ማንም ይናካኝ። ወንድም አለም ተበቀ አርገ እግርን ሰረው እንጂ እየደማኮ ነው። ስማንተ ለወዲስ ምን ብለህ ነው? አታውቀን አናውቅ ምን ፈልክ ነው? ወዲ አንተ እሺ ዝም ብለህ ምን ነው ታችሁ ነዱ ይሆናል እኮ። ስማ ቁሜ ያየዋቸው ነው ታችሁ ነዱ ነው ማለት እሺ ያል ነው። ነው ማኑ አታዚ የነበረው ማንም አልነበረም። ትናንት እዚህ ማንም አልነበረም። ታዚ ነው ባላየት ኑሯል። ጠጮች ነበሩ ሙሉችንም ማታውቃቸው። እነሱ ሄዱ ኋላስ? እነሱ ተሄዱ ኋላማ የጠጡበት ንቃጣላንጅ ዲስኩራ ለምን ነው ሰንደቁ ስሜን አትጥቅ ሪጆና ከቢ Thank you.
አሁንማ ነፍሴ ተመልሶ አንደኛ አይን ቋቁቼ ነበር። ይወታይ በኋላስ እንዲው ተቤቱ ባንቀሳቀሱ ሷመች ሰው ምንግራቱን ሰማ። አረ እንዲህ አለ በሽታ ግም ነው ደረሰ መለስ ይያረገ እንሽም እኮ ፋታ ያገኘሁት በእነሱ አትማ አንተይ እሱ አንደውን ሰው ምንግራቱን አትሰማ። ምን ሆነሽ ነው ታለም? እሱኮ ላንቺ ብሎ አንቺማ ምን አለብሽ? የተባረከ ባል ሰጥቶሽ ቢራራ እግዚአብሔር ይስጥህ ትዳርክን ይባርክልህ። ሌላ ምልህ የለኝም እናት አለም ተባረክ እናት አለም። እና ደግሞ ምን አድርጌልዎት ነው? አንተን ውለታ መከፍለውም አይደል እናት አለም? ሆዴ ቢከፈት ታንጀት ይውስጣል እናት ንሽማ አጉርሻቸው። እናት እንዴት ሰነበቱ? አረ እንደው ተይዘዋል እንጂ ይማ ይዘዋል። እንደው ተቻኩለን መጣን እንጂ እንደው ባዶ ቤት ተጥተው የሚመጡ ማል ነበሩ። ቆረቤቱም ዘመዱም አለ ምን ትሆናለች? ዛሬን አድራችሁ ማልዳችሁ ሄዱ። አረ ግድ የለም ሰነባብተን እንደል ሰቱ ጎይቱ ሳንተይ ቤቱስ ደሞ እንግዲህ እንኳን እንደው አይኗን ታየናት እንደው ዛሬ እንኳን ባይሆንልን ማልደም ተነስተን እንድ ይቁረጥሽ አየ ባይሆን ዛሬ አዳራቸውን አይተን ነጋዋላቸውን ብለን ማምሻችን አንድም እንዴ? ምንም ማታደርጉልኝም እኮ ቢራራ። ንሽማ አንቺ ለሰቱ ቤቱ ሂጅላት እኔ አንድ ሁለት ቀን እርሻው ላግዛቸው። ምንና ነው አንተየ? እኔ አሁን እንደው እቴን ብታግዛት ቆይ መጣላሁኝ ነው። ግን ቆይ የላይኛው መንደር እርሻ አሁን በዚህ ሰንበት ታላረስ ነው እንዴ? አንደኛውን ጾሙን ማደሩ ይዘነጋል። ይደርሳለሁ አንቺ ንሽማ አንቺ ይጅላ። እግዚአብሔር ይስጥ ትዳርክን ይባርከው እናት አለ ተባረክ። ግድ የለም ሂዱ። መጨከነ አንተየ ስንት ጉዳይ እንዳለብን ይያወክ እንሰንብት ትላለ? ከብት ማስወጣት ማስገባቱ ወፍጩ እኔ ብቻዬን ይሆንልኛል እንዴት? ይሆነሽ ነገር መነዝነዝ ተጀመርሽ ማባሪያም የለሽ። ማገኛትም አልመሰለኝ ነበር። ጥቂት ሰው ቤት ብንሰነበት ድንቅ ነበር። ሙነ ነው አንተዬ? እናትህስ ቤቱስ? ዋ እንዴት ያለ ነገር ነው! ይሄንስ ማን አረገላት? እካክ ሰጦ ፍሬ አይነሳ ማለት ይባል። ፍሬ ሰጦ ባያስደስተኝ አንተን ሰጠኝ እንጂ ምን ይውጠኝ ነበር። የሆነ ነገር ተናግሬ አስቀየምኩ? የቢራራ ቤት ነው አንተ? ደህና ትለው እንዴ? ዲያ የጠየቀውን ብቻ መልስ አንተ። አው ያ ዛ ኮንትሮል ላይ ያለው እንደዚህ የትኛው ነው? ወይትኛው ጋ ነው ቀኝ ያለው? ግራ ወደ ግራ ያለው dinam na ene ene
ገዳይ ሲያረፋፍድ ሟች ገሰግሳል ሟች ገሰግሳል ገዳየን ገዳየ ገዳይ ሲያረፋፍድ ሟች ገሰግሳል ያንዱም መሰደጃ ያንዱም ቀኑ ደርሷል ነኩነን ነኩነን ነካኩነን እንደንቅፋ ቁስል እነሱ ተጉዘው እኛን ቀሪ መሰልን አወያወያወያወያወያወያወያወያ ወንድሞች ምን ሰምታችሁብኝ ነው? ሳማሱን ካራቀብኝ ቆይስቲ ይደርስ የለ መጀመሪያ የበደልኳችሁን ንገሩኝ አስቸኩሉ እንጂ አንተርኩስ የነገረች ትተኛት አራ እናንተ ሰዎች የለም ተሳስተታችኋል ሰው ተሳስተታችሁ ነው ልሱሪን አውልቅ እኔ ተምሽቴ ወጪ ማንንም ተኝቻ አላውቅ አልማውልቀው ስናየውን ለየው የለ በልንጅ አንተ እማ አይደለ እንዶ በህልሜ እንኳን ሞክሬ ማላውቀው ነገር አረ ወላዲትን አረ ስለ ወንድ ልጅ ተኩሳችሁ ማገሉኝ እኔ እንኳን አንድ ጥይት ይበቃኛል ተው እንጂ ጎበዝ ወንድ ልጅ በወንድነት ይጨክናል እንዴ ወንድ ነው ምሽጣው አውልቀው ምስክር ጥሩ ይመስከርብኝ እኔ ነጡ ነኝ አጣሩ ቆይስቲ አረ ይጣራ ማን ነበር ነው ስሜን ያልከው የኔን ነው ጨቅላው ነኝ ጨቅሌ ጌትነት ያያ ጌትነት ልጅ ጨቅላው ማን ነበር ያልሽው ስሙን አንቺ የኔ ነሽ አረ ንገሪያቸው አረ ተበላሽው አይደለም እሱ አይደለም ጓደኛው ነው እኔ አይደለሁም ጓደኛዬ ነው እኔ አይደለሁም ጓደኛው ነው አዎ ንገረው እሺ እነን ካራይተዋል አይቻለሁ አለቀህም በለው እሺ ወምጀ ጥዬ አንገቱ ላይ አንጥልጥዬ ነው ማዞረው ንገረው እሺ ይሄ ወዲ ያክላልኝ ሆን ኮንኩን መሸከፉን አረጋግጭ መጣ ወዴ ተተር ነው በጨለማ በእና ያልኩሽን አርጌ ሰውን ተጠየቀሽ የለም ባግር የለም ባያቸው ለምን በያልኳት ለምን ትላለች ጨግሊት የታምሽተሽ ወግልኝ ወደዛ ወግልኝ አንተ ሰውዬ ቆይ እንጂ ምን ሆነ ነው አንተ አንተ በቁሜ ተቀብረኝ እሳት ላይ ጥደኝ ተህድ አረ እንዴት ያለው ጨካኝ ነህ ወይ ወይ ቆይ እስቲ አንተ ንገረኝ እስቲ ነፍስ ግስት አውገኝ እስቲ እኔ እኮ ልጅ አሳዳጊ ነኝ ምን አለ ልጆችን ባሳድግበት ለራስህ ጉዳይ አለብኝ ብለህ መሸሽህ ነው እኔ ለጅብ ሰጠህ አንተ ወይ እንግዲህ ወይ ትናገር እንደሆነ ተናገር እቺን ይወዳል ቢራራ ፉከራውን እኔ ላይ ሳይሆን እሱ ላይ አርገው አማን ሰንደቁ ላይ ሰንደቁ ምን ሳምታ ነው ጨቅዴ ምንድነው እኔ እንዳንተ አይደለሁም ብትፈልግ ጫካ ውስጥ ብትፈልግ ዱር ውስጥ ብትፈልግ ጭልክምር ውስጥ አድረ ማልደ ተዚህ ሀገር ጥፋ ተዚህ ምክር የለኝም ቆይ እስቲ ይሁን ጨቅዴ ለራስህ ታወቅ እንግዲህ አሁን ሳትቱን አያይዥ ጉንቱን አፈላልዎታለሁ በቃ በሽታ የሚባል ወዲያ ተመኛ አይዞት
ናቸው እኮ። እንደመጣሁማ ገና ብታያቸው እናት አለም ውጋት አጣርፎ ሊገላቸው። አሁን ደህና ናቸው፣ እንቅልፍ ወስዷቸዋል። አይዞ። ምን ሆና ነው? እኔ ምን አውቄ። ታተይ ተው፣ እንቅልፍ ወስዷቸዋል። አትቀስቅሳቸው። ቢ መዳን ያለው አረ ኦሮ ሰውነቷ ሳንድ ይሆን ሳቱ ነው። ቅድም ብታያቸው እንዴት ልትሆን ነው? አሁንም መዳና ናቸው። ተዋቸው፣ በእንቅልፍ ይለፍላቸው። አትቀስቅሳቸው። ተው እራት ላቅርብ በልና እንድ ዘይማ የለም አልበላም። አንቺ ቢና ኩራቱን አጥፍተሽ ተኝ። ሰው ተተጣራ አፌት እንዳትይ። እንዴሽ ምን አይ ነገርሽ? ታሟላሎ ታሟላሎ፣ ዱሩ ታሟላሎ፣ ጫካው ታሟላሎ፣ ሄደን እንየው። የከፋን ጊዜ መደበቂያ ነው፣ መጠለያ ነው። ነቁነነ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 
ገዳይ ሲያረፋፈን ሟች ገሰግሳል ያንዱ መሰደጃ ያንዱ ቀኑ ደርሷን ነና እናንተ እንደው ቆራጣ እንዴት ያለ ጀግና ተፈጠረ ባልኩ ዋ የማይረባው ሻካቢ ጤኩ ሃ ወታ ይሁንና ነው በል በደንብ አጣርቻለሁ ጧት ማታ ሞፈር ቀንበር ተመሸከም ውጪ ሌላ ስምም የለው ጀሬ ነው እንዴ ገበሬ ነው ሰሞኑን አንድ ሰባራ አብራራውን ጠልጥሏል አሉ የእንጭቅ ልጅ አሁን ቤቱ ድረስ እጄ ያንከበከብኩ ላንጣው የተኩሶ ያልጠገበ ገበሬ ቀንድህን ብሎ እንዳይጥ ማናንተ እኔ እንዳልሆነ የሰነቁ ቀኝ ቀንዴን መመታንት እንግዲህ አንየን ነው ዛሬ የጨለማ ይንጋልኝ ቤቱ ድረስ አንከብግቤ ካላመካውት አንገቱን አንቄ እኔ የሰንደቅ ተከታይ ማለት የሰካራሙን ናተዚህ ምን ይጃጃሉብኛል አንተ ዝም ብለህ ትስቃለህ እንዴ ዋዲያት ይትላል ሄር እንጂ ተመለስ ብለው
አራስ ጎፍቶ ያሰደደዋል ተመለሰ። አንተ ስማ ተናውዲ እና እንዳሻሙ ይላፍ አንተ ናውዲ ምላጣቱ ለብረስ ከንግዲ በኋላ የሰንደት ተከታይ ነው። ፈልገሽ ለቤቱ ምሰሶ አልተዋንቹ ነሽ ደሞም ለብራራ ስጋ አምላኩ ነሽ። አነ ብራራን አትንኩት እዛው ይቀመጥ ብዙ ሰው ይፈጃል ሲገለባበጥ ስላሴ ሰጠህን ሰው ነሳ ብሎ አንተ ወደ ጤና አምላክ የሰጠህን ሰው ነሳ ብሎ ሰው ነሳ ብሎ እምቢያለ ፈጣሪ ወደ አንተ አዘን ብሎ እግዚአብሔር ስጥልን፣ እግዚአብሔር ስጥልን፣ እግዚአብሔር ስጥልን፣ እግዚአብሔር ስጥልን፣ እግዚአብሔር ስጥልን። ውድዬ ውለሽ ግቢ ታለ አይለይብን ተቁጥር አያጉልብን ዘመን ነው ሰጪው ብራራ ዘመን ይስጥልን። አገሩ እንዲህ ሌባ ተሰማርቶ ይበጥብጣል። አደርክ ጨቅ አንተ ሰውዬ እባክህ ተወኝ፣ እባክህ አትምጣብኝ። ንሳማ እንዲሁ ልብ ገዝተህ አድምጠኝማ። እንዴት አለውና አያ ዋ ነፍስ የሚገዛ ቢሆን ልቡ ማያምር። ጨቅ ንሳማ እሺ በለኝ ስማኝ። ምንም አልሰማህም እንዴ ቁረጣ አያ። አሁን አንተ ብንተነካና ነው ምን? እኔ ያልተነካ አንተ የልጆችና የምሽቴ አምላክ ነው ያተረፈኝ። እሉዲያ ዝም ብህንም እሺ አለ ሰው የለም አንተ በጋለ ካራ መሽኛ እናጥቼ ነበር። ምን ደዋ ጨካከኑ ቱሪን አሶልቆ ቲንዶ ጨክ እንዶ መፍትሄ ነገር እንፈልግ። ምንም መፍትሄ የለውም። ከዚህ ሀገር ልም ብሎ መጥፋት ብቻ ነው በቃ። እንዴ ያለ ውርደተስ በዘራችንም የለ ቢራራ አዳሙ ያያ አዳሙ ልጅ በጋለ ሞታ ተጣልቶ አገር ጥሎ ሄደ ይባል እንዴ? አገር አይስ ክብርህን የምትፈልግ ተሆነ እዛው ስብስብ በል እንዳሻሁን እኔ ዘንድ አትድረስብኝ በቃ ጓ። እንዴ እዚች በሽተኛ የቱ እናቴስ እንዴ እርግማኗ ስን ዝር ያራም እንዴ ብለ ነው ምሽቴንስ እንዴት ላድርጋ? እንደ አይኔ እያየ በጋለ ካራ መሽኛን ትቆረጥ አሁን እንዴ ቢናገሩት አሁንስ ሰው አምላክ ማንም አያምንህ ማንም ደግሞ አለቀውም ብሏል። እስቲ እንዲያው ምን አለ ጨቅሌ? ጉዳዬ ተብልቱ ነው ንገረው ብሏል። እንዲያው አጨካከኑ እንዲያው ምን አለ ባያገለው። እንግዲህ ሁለት ሞት የለ ባይሆን እንደ ወንዶች ልሞት እንጂ ምን ልታረግ እገጥመዋለሁ ታኮሳለሁ እሱ ፈጣሪም ያግዘኛል። አንተ አይ እኔ ምን ያንሰኛል አንተ ወግቲ ውጣ በይው። ማን ነው ባልተቤትሽን? ውጣ በይው። ለምን ውጣ በይው እኮ ነው የምልሽ አንቺ። ለምንድን ነው ውጣ የምለው? የሰራው ስራ ያውቃል። ውጣ በይው። ማን ተደብቆ የትም አያመልጥ። ምን ሰርቶ ነው የሚደብቅ? ምንም አልሰራም። ሁነሽን ነው የኔ በል። ይቅርታህን ወንድም አለም እሱ ለፍቶ ሰርቶ አዳሪ ነው ከእናንተ ጋር ጉዳይ የሚል። ለማንኛውም ተደብቀ የትም አታመልጥም ብሏል ሰንደቁ። በይው ሰንደቁ። አዎ ንገሪው። ይኸውልህ የኔ ወንድም
መጀመሪያ ነገር ቤት ተሳስተ እንደሆነ አስተውለ የኔ ባል እንደሆነ ተሰው ቤት ደርሶ አሃ እንዴት ያለ ነገር ነው። ለምን ዋሉ መርጌታ? ደህና ዋሉ መርጌታ ብዬ ነው። ዶላ እኮ ጭንቅ ነበር ገጥሞኝ ነው። እናንተ ጭንቅ ሳይገጥማችሁ አትመጡ። ላፍ ቁጭ በል። ዛሬ ምን ወስደው ዘመቻ ለሰንደቁ የመጨረሻ ሰዓት መሆን አለበት። ገበያ ላይ ስንት ሰው እንደገደለን ነው አይደለም እንዴ? በሱ ይመሰክራካል አይገኝም። መቼም በከንቱ ድካም ነው ይሄ ጥይት የማይመታው አጋንንት። በቃ በቃ እናንተ እኮ በጠረረ ፀሐይ ሰው ገሎ ሲሄድ እያያችሁ ዝም ነው ያላችሁ። ይህን የሰላም ጸር ተኩሶ የመታ የተሻለ ማረግና ሽልማት ይሰጠዋል። ሽልማቱም ታጣፊ ክላሽ ነው። ጠቅ ብለህ ያው ኃይለኛ ማጥ ውስጥ ገብተሃል ጃል። እባኮ እንዶ መርጌታ እባኮ ተዚህ ጭንቅ ያውጡ። እባኮ ዘው ብለው እንደገቡበት መች በቀላሉ ይወጣል። መውጫው ጭንቅ ነው። ዮ ተወጭ ተወራጁ ታጅ ተተመላሹ ለነፋስ ሽው አርጎ ብን አርጎ የሚያስቀር ነገር የለም። መርጌት አይጠፋም። ታኮት እዚህ ጭንቅ ይገላግሉ ይባል ይሄ የሚጠይቁትን ያህል ገንዘብ ከፍላሉ። ኧረ ወዲያ ያንተ ገንዘብ ተሆነልህ የእንኳይ ተቀጥል ላይ ዘህና አመጣለሁ አመጣለሁ። ደግሞም የጨረቃ አፈር ጨረቃፍ ውት ብዬ እንግዲህ ህጹን ታገኘህ አራት ዓመት አንድ እዚህ የጨረቃ ስትንሸራሽር አፈሯን ጠጠሯን ድንጋዋን ወደ መሬት ታራግፋለች። የስ እንዲሁም መላም የለው። ወይ እንዲሁ ጥይት ማያስመታ እሱ ምን ያደርግልሃል? በጥይት እንዳትመታ እንጂ እንዳትሞት አይረዳህ። ተታኩሰ ጥይትህን ስጨርስ እና አጃቢዎቹ በዱላ ቀጥቅጦ ይገላል። ባኮ ተዚህ ጭንቅ ይገላግሉኝ። አሁን እሱን እንዲሁ አፍዝዞ አደንዝዞ እንዲሁ ብናርጎ የሚያስቀር መድኃኒት ሆነ ጠፍቶ ነው። እንዴት ባግር አፍዝዞ አደንዝዞ አይጠፋም። ባኮ እንዲሁ ባኮ ተዚህ ጭንቅ ይገላግሉኝ። እንግዲያስ ወዙን ይዘህና። ወዙን ወዙ? አዎ ተጋቢውም ሆነ ተሱሪው ትንሽ ላመል ብጨቃ አድርገህ ይዘህናና ትገላገላለህ። ወዙ ማጓጊያት ወይ ገራራ ወዴት ነው ነው ይመጣል? መነጨቅሌ መንደር ዘልቆ ነው ወይን ጥለፋ ይፈጥሩ ነበር። አይዞትም ወይ ይመጣል።
ባገቱኒ ከለባት ብዙ ወለተ ጴጥሮስ ምን በደልኩ? ነው እንዲህ ያለ ማለት ቀላቀልሽ? ታንቺ የተደበቀ ነገር የለ። ምን የሰው አቀለከው? አርግሮ ወልቀደው ይህ ለፍቶ አደረገው። ረባክሽ ረባክሽ ከዚህ ጉዳ ውጪ ረተዚህ ማታ ውጪ አገቶኒ ከለባት ብዙ አይ አይ ገብረ ሚካኤል እንዲህ ነው ልጅ እግዚአብሔር ለሁን ይባርክ ከባሪ ገጾ ላይ ለክ እግዚአብሔር ይፍታ ታው አይውን ልጅ ፈጣሪ የሚገኘው በሰንበት ይመስል ሳምንቱን በሙሉ ተኩሉ እንደው በየመሸታው ቤት በየጠንቋዩ እና በየደብተራው ቤት ሲባክን ከርሞ እንደው ለሰይም ሰል ተማቱ ይሰውር ልጅ ተማቱ ተውጥንቅጡ በማይደክመው መዳፉ እሱ ጎትቶ ያውጣ። አሁን እንዳፎ ያርግልኝ እንዳፎ ያርግልኝ ገብረ ሚካኤል። አቤት። ምን ሆነሃል? ማይና አመማቸው እንዴ? ወሰናባ ታመናል አሙናል ረባኮ እንዴው ባኮ በጠሎቱ አይርፍ አይዞ ባኮ ይጠሉ ይል አይዞ በላሁን ተመጣ አብረን እንሄድና በመስቀል ዳሰስ ዳሰስ አርጋቸው ባይሆንልን ግዝትም አልመልሳት አለ። ዝም ብላ ሰዓት አለ ሰዓት እየመጣች የምትለከፍ ሴት ምን ታርግ ብለው ነው? ምን ታርገው? እንዴት ያለውን ጎበዝ ባጭር አስቀሩባት። ይኸውልህ ታዲያ ነጋ ጠባ እየመጣች ትዋቃለች። አይሞኝነት የሚሆን መስሏል። አይ ሰንደቁ ሰንደቁ አው ሳንፈልገው ተሹሙ ሳናነቅሰው ንቅሶብን አዳሚ ሊጨርሰው። አይ ጉድ ባክ እንዳታይ እኔ አንድ ጎስቋላ ምናምን ከግሬ ላይ ወድቃ ይፍረዱኝ ማለት ከጀመረ አታቆምልኝ። አድርስ ነው እንጂ እዚህ ሰይጣን ቁራጭ ማን ያመልጥ ብለው ነው? አይ ልጅ አያገናኝህ አያጋጥምህ። ጸሎቱ አታገናኝህ አታጋጥምህ።
አገናኝህማ ማገር መላም ይል አይ ለፍታ ዳሪው አይ ብቻኛ የገደለን መግደል እንዳስቆም ካውቃለሁ ይቅር እንዳልለው እኔ አንተን አይደለሁ ወይ ፍራድ ወይ ወራድ ጓዳባለሁ ወይ ወይ ፍራድ ምን ማለት እግዚአብሔር ይረግመው ለሰው ነፍስ ማይራራ ጓዳባለሁ ገብረ ሚካኤል በለኝ እንግዲህ እኔ እንዳይመሽብኝ ቀደም ብዬ ልሂድ አንተ ቀስ ብለህ እያዘገምክ ነው ጨቅሌ ወንድማ አሁን ነው ምን ረዳዳ አሁን እኮ ደብተራ በየነ ዘንድ እጅ መምጣት ይላል እናስ ወዝ ይላል የሰንደቁን ወዝ እና ወዙ ተፈገኝ ወዲያስ አነብሬ ብትፈልግ አሳብጄ አፍዝዤና ደንዝዬ ታገር ብን ብሎ እንዲጠፋ ነው ማድርገው ኧረ እንኳን ደስ አለ ወዙ ነው እኮ ችግሩ አንተ ቁራጭ ጨርቅ ነው እንዴ ታመጣለህ ተ ተቆቶም ሆነ ተስሪው እንዴ ተጥምጣሙም ሆነ እንዴ ወርም መታል ጨርቅ ተሰንደቁ ይዘት መጣል አረ ምን አመጣሃ ማይሆነው በስማ አረ ተው ግድ የለህም ጨቅሌ ተው ግድ የለህም እንዴ አሁን ታምበሳጢም ላይ አንድ ንቃይጢም ይዞ መምጣት ይችላል እንዲሁ መላ ፈልግ ግድ ይለ ነው በከንቱ የማይሆን ነገር ነው የደከምክ በማይሆን ነገር አ ቅዱስ አያል ቅዱስ ያው ዘይነውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይነውት ዘተንሳ ሙታን አመሳገስት ለት አርገ በሰት ተሰናት ወነበረ በይማና ብሁ ዳግመ ይመጽእ በስብሐት ይኮንን ሕያዋን ወሙታነ ተሳለነ እግዚኦ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የእዚያኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን ለይኩን ለይኩን ኦ ስሉስ ቅዱስ ኦ ስሉስ ቅዱስ ኦ ስሉስ ቅዱስ ኦ ስሉስ ቅዱስ ኦ ሚካኤል ኦ ሚካኤል ወመተንል ካይና ራም ተሰምል ተስራፊል ዘምሩ ሳንሩ ሰው ዘምሩ ላሉል ጊዜ ጸዋይኩ ከቅረበኒ በመረቱ ሳይል አጸደ ማርያም ቅረበኒ በመረቱ ሳይል ጽጊያና ኦ ገብረ ሚካኤል ኦ ሚካኤል ገብረ ሚካኤል ኦ ሚካኤል ኦ ሚካኤል ወመተንል ካይና ራም ተሰምል ተስራፊል ዘምሩ ሳንሩ ሰው ዘምሩ ላሉል ጊዜ ጸዋይኩ ከቅረበኒ በመረቱ ሳይል ኦ ሚካኤል ኦ ሚካኤል ወመተንል አይናራን ሰለይ ተስራፊ ዘምሩ ሳንሩ ሰው ዘምሩ ላሉል ጊዜ ጸዋይኩ ከቅረበኒ በመረቱ ሳይል ሀቲደን ይኸውልሽ ውዴ
አረ ወንድም አለ አረ ጉር ተሰራ ጉር ተሰራ ወንድም አለ ወንድም አለ ጉር ተሰራ አጓዴ አረ ምን ይስካንተ ብሪሊን አጓዴ ጉር ተሰራ አጓዴ ወንድም አለ ተቆራጣ ተቆራጣ ምን ደግዘልኝ አረ ምን ይሻ ዘመተብኝ ይሳማ ዝናሪም ነው ሴት ወንድ ህፃናት ሰውን ተይቀርኝ እንጃልን ምበጆ አረ ተው ሰከንድ በል ወንድም አለ ቢድልኝ ትጣላኛለ ቆይ ተው ሰከንድ በል አንድም ሰው አይተርበኝ ተውማ ቆይ ተውማ ለታጣቂ የጠቆመውን አውቀዋለሁ እና ተዚህ ምን አለ አንተ ፍሽፋሻ ግድንጃን ጣለኝ ደሙን ነው የምጠጠው ይሄ ንፍጣም ጓዴ ሚስትን መንጠቁ ሳያንስ ታጣቂ ላክብን እሽት አሳየዋለሁ ህገት ቀጥ ህገት ወንድም አለ እንዳትሳሳት እኔው ነኝ መከረኛው ነኝ በሰው አበሳ መከረኝ ማይ ምን ይሁን ብለ ነው የነነ ይዘልኝ ማለት ተደበቀበትን ቦታ ተቆማለ ብሎ አሁን ታሪ ተደበቀበትን የሚጠቁም ከሆነ ተዚህ ምን አስመጣ ጎበዝ ደም የነካልስ ለሬስ አይሆንም ይቀየር ይሻላል እኔ ተናንተ ባላውቅም ይሄኛው ጨርቅ ለሬሳ ድንቅም አይደል ባይሆን ያኛውን እንፍራ ሰንደቅ ለከተለ የተደበቀበትን አውቃለሁ ብለሃል አይደለም ይኸውልህ እኔ ላንድ ወቅዋቋ አሸለው አሻም ዝወር ሰው አይደለሁ ተቤቱ ተጠብቀዋለሁ እርምታል ቢዘገይ ሚስቱን ልጁን ዘርማን ዝሩን ተቤቱ ውስጥ ወበሳት መፈጃጁ ንገረው እሺ ተሰንቀረ ነው እድማ ለሰዎች ድረስላቸው እንዳለ በሳት ነው መፈጃቸው ብሏል
ቶሎ በልማ ሂድ ሂድማ እንዶ ምን ማተርበው ይዝናብ ሱሪ ነበር በጥይት ተመተው ድክ መሰረ እንዴ ስታን ዛርጥ እንዶ እኔና አንተ አጥፊና ጠፊ ሳንሆን አንቀር ሰንደቅ ልከተል ፍሽፋሻ እስከ መቼ እኔን ጥላና ከለላ አድርገ ይልና ያዳፋ ይዘልኝና ይንን ጭንጋ ይራራ አንቱሻ ውጣ ብያለሁ ውጣ ነው ምን ምን ቤት ወሳን ነው ማጋየው ውጣ ውጣ ምን ቤት ሳላጋየው ውጣ ነው ምን ውጣ ውጣ ጋር ዳን ተሩ ጥይት ማባክ በጋምላክ ሰውዬ በጋምላክ አንቺ ሴት ሴት ገድያ ሀገር መሳቂያ እንዳታደርጊ አንተም ብቻ ገና ያረገማን ነው ልቀቀው ወጋይ ቀር እኮ ሰንደቁም አንቺ ጥይት ያንተ ገላ ከመን እንደተሰራና ያዋለና ቆይ እሱ ለፍቶ አዳሪ ነው ምን አርግ ብለ ነው እንደዚህ ምትሆን የኔን ቅምጥ ማንንም ነክቶብኝ ማንንም ደፍሮኛ አውቅ ማን የኔ ባል ሚያምንህን ፈልጎ እንደማለ አንተ አግሬን ጠብቀ ከኔን ዘንድ አልተኛህም አይታል አላርግም አራለን ተዛምሽ ተስትሮጥ አልታየህ እና ብሮጥ ተው ይራራ እውነት ነው አይጠቅምሽም ውዴ ምንም ይጠቅመን ነገር አይደለም ጠቅመኝን ነው ያውቀዋለሁ ምንም አይጠቅመንም ውዴ ጠቅመኝን ነው ያውቀዋለሁ ወዲያ ባሉና ግን ተሽሙተሽ እኮ ነው የነን ውሽ አይጠቅም ተው ተመርከክ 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 ነው ምልህ እሰሩ ቶሎ በል እሰሩ ነው ምልህ ቶሎ በል እሰሩ ነው ያንተር ቤተናውና ጎምላላ ማፍራሱ ማይቀር